በባለፈው ክላሳችን እንዴት ዳታ እንዳለ ወደ ሎወር ኬዝ እንዴት እንደምንቀይር አይተናል ላቧል ላይ። አሁን ደግሞ ዳታ እንግዲህ ከሶሻል ሚዲያ ከተለያየ ቦታ ለኤንኤልፒ ሪሰርች ስንሰበስብ ኤክስትራ ዋይት ስፔሶች ሊኖሩ ይችላሉ። በጣም ሰፊ ጋፖች ምናምን ሊኖሩ ይችላሉ። ያንን ዳታ እንዳለ ለኒውራል ኔትወርክ የሚሰጥ ከሆነ ያንንም እንደ ዳታ ቆጥሮ ስለሚማር ሞዴላችን አላስፈላጊ ነገር እንዲማር ያደርጋል እና ያንንም አድሬስ ማድረግ አለብን ማለት ነው። ስለዚህ አንድ ስፔስ ብቻ በቂ ስለሆነ ያንን ፈልገን ሪፕሌስ ማድረግ አለብን። ስለዚህ ሁሌ ስለ ኤንኤልፒ ስናወራ ትልቅ ዳታ ነው የምንጠቀመው። ስለዚህ ያንን ማኑዋሊ ይሄን ከምንሰራው ያንን በሪፕሌስመንት ፊክስ ማድረግ እንችላለን ማለት ነው። ሶ አሁን ፕራክቲካል የምናየው ያ ነው የሚሆነው ማለት ነው። ሶ I think you are already very familiar with how to use a Google Colab or ጁፒተር ኖትቡክ። ስለዚህ እዚህ ላይ እንጽፋለን። ምናልባት እንደ ዲስክሪፕሽን ለማስቀመጥ መጀመሪያ ላይ just heading ሊበልና ይሄንን እዚህ ላይ lab 2 let me say removing extra space between words። ስለዚህ ያንን ለመስራት ምንድነው የሚያስፈልገን የሚለውን ለማየት እዚህ ጋር example in the set. So let me say data is equal to, let me say click with got this is good. We use the gas safala argna channel level. So እዚህ ጋር እንደምታዩት በጣም ሰፊ ስፔሶች አሉ። ያንን አውቶማቲካሊ ፊክስ ማድረግ አለብን። ለምን ይሄንን አሁን እንደዚህ አድርጌው ኮል ጨምረና ዳት ብዬ ወይ ደግሞ ፕሪንት ዳታ ብል ሲቲከር ፕሪንት ዳታ ብል እንዳለ ከነ ስፔሱ ነው የሚይዘው። ስለዚህ ያንን አድሬስ ማድረግ አለብን። ሶ ያንን ለማድረግ just let me say data is equal to ራሱ ላይ ሪፕሌስ ለማድረግ ማለት ነው። ሶ data is equal to መጀመሪያ ላይ የሚያስፈልግን ያንን ለሪፕሬዘንት የሚያስፈልግን ሬጉላር ኤክስፕሬሽን ያስፈልገናል። ስለዚህ ኢምፖርት ሬጉላር ኤክስፕሬሽን ላይ find and replace እንደምንለው ማለት ነው ወርድ ላይ። ሶ ኢምፖርት አር ያልኩ then ያንን እንጠቀማለሁ። ዳታ is equal to regular expression to substitute what by what ምንድነው ሰብስቲቲዩት የምናደርገው? ስለዚህ ኤክስትራ ስፔስ ካለ ፕላስ ኤክስትራ ማለት ነው። በምንድነው ሪፕሌስ የምናደርገው? በአንድ ስፔስ ሪፕሌስ እናደርጋለን። ስለዚህ እንደ ግብአት የሚወስደው ደግሞ መጀመሪያው ዳታ ነው። ስለዚህ ዳታ ላለው ማለት ነው። ሶ አሁን ይሄንን እንደዚህ አድርጌ ፕሪንት ዳታ ብል ምን እንደሚያወጣ ነው። so I'm going to execute it። ስለዚህ እዚህ ጋር እንደምታዩት please click with Gensim good channel እያለ ነው። ያንን ስፔስ አጠፋም ማለት ነው። ስለዚህ በዚህ መልክ ኤክስትራ ስፔስ አቮይድ ማድረግ እንችላለን ማለት ነው። ስለዚህ አሁን የሰራ ነው መጀመሪያ ላብ ላይ ምንድነው ያየነው እንዴት ሁሉም ጽሁፎች ወደ ሎወር ኬስ እንደሚቀየራየን። አሁን ደግሞ ኤክስትራ ዋይት ስፔስ እንዴት ሪሙቭ እንደምናደርግ አይተናል። በመቀጠል ቶከናይዜሽን እንዴት እንደሚሰራ እናያለን ማለት ነው። ሶ የሚቀጥለው ቪዲዮ ለማግኘት ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።